አካል ጉዳተኛ ነው እና በልጅነቱ ተደፍሮ እንደሚያውቅ ነው የተደፈረው በወንድ ነው እንግዲህ በእድሜው በነበረ እኩያው ማለት ታክሲ ሲሳፈር የጋፒኝ ነበር ለምትለቁልኝ ሰዎች ከጭብጨባ ጋ ነው ለማመሰግናችሁ ማለት ነው ሸፋፊት የሚለውን ስም የመረጥኩት አንደኛ ው አካታሽ ነው ብዬ ስለማስብ ያየኝ ዶክተር ችልጅ ግራጎኗ ችግር ሳይኖረበት አይቀርም ማለት ወደ ጥቁር አንበሳ ፈር ተደረግኩኝ እንደዛ ነበረ ፕሮሱ የመጀመሪያው ጋ አይንክ አምስት ብር ይመስለኛል በደንብ ትዛ ይለኝ ሴት ሴትየዋ ሰጠች አይ እግዚአብሔር ስጥልኝ እዚ ጋ የተቀመጡት ብሮች አሉ ለነሱ ስጫቸው አልኳት መናቀሽ ነሆነ ያለች ቀጥታ ቤብዬንም እፈልጋሉ ክራንን የተወደዳችሁ ክብሯን የዘኪቲ ቤተሰቦቻችን እንደምንቆያችው ህይወት ካሳው ነኝ በዛሬ የዘኪቲዩብ እንግዳ አንድ ጠንካራ ሴት ወደ እናንተ ይዘን መተናል ይቺ ሴት እንግዲህ ራሷን በቀጽል ስም ሸፋፊት ብላ ትሰየማለች በተለይ ደግሞ በልጅነቷ ደጋግማ በመውደቋ የተነሳ አሁን ላይ ግራ እግሯ ግራ እጇና ላይ ጉዳት ይሰማታል ሆኖም ከዚህ ሁሉ ጉዳት ከመንገዱ አሳት ቀር በአሁኑ ሰዓት የባህርዳር ዩኒቨርሲቲ ጋዜጠኝነትና ተግባቦት ትምህርት ክፍል የመጨረሻ ዓመት ተማሪ ነች ከዚች ስኬታማ ና በራሷ የምተማመን እንግዳችን ጋር አብረን ጥሩ ቆይታ የምናደርግ ይሆናል እስከ መጨረሻው አብራችሁ እንድዘልቁ የአክብሮት ግብዣችን ነው እሺ ህሊና ጥሪያችንን አክብረሽ ስቱዲዮ ድረስ ስለመጣሽ እጅግ አድርጌ አመሰግናለሁ እንደው ለጨዋታችን መጀመሪያ ያህል ሸፋፊትን ብዙዎች ያውቁታል። ይህን ስያሜ እንደው ለምን ሰጠሽ ለራስሽ ከምን ተነስታሽ ነው ይህን ስያሜ ለራስሽ ይወሰድሽ ከዚህ ብንጀምር ደስ ይለኛል በመጀመሪያ ስቱዲዮአቸው ድረስ ስለጋበዛችሁኝ በጣም አመሰግናለው ወደ ጥያቄዎች ስንመለስ ግን ሸፋፊት የሚለውን ስም የመረጥኩት አንደኛ ው አካታሽ ነው ብዬ ስለማስብ ነው ማለት ኢቨን አካል ጉዳተኛ ሰው ባይሆን እንኳን ሸፋፋው ነው ሲባል ምስ ትንሽ አረማመዱ ቀየር ካለ ወደ ዋናው ሀሳብ ስንመለስ ግን እንዴት ነው ሰባት አመት ተኩል ለሚሆን ጊዜ አልራምድም ነበረ ክሮል ነበር ማድረገው መዳህ ነበር ወይ ደግሞ ሰው አንስቶን ይማቀፍ አለበት እንደዚህ አይነት ሲዌሽኖች ነበር የነበሩት በትክክልም መመልከት አልችልም ማየት አልችልም ምናም ነገር ነበረ እና ልክ ያ ጊዜ አልቆ ትንሽ እንኳን አሁን ዋክ በማድረግበት መንገድ ዋክ ለማድረግ እየሞከርኩ ባለበት ሰት የሰው ኮመንት በጣም ነበረ እንተ የሚለው ቦታውን አቀያይሮ የተረዳው ያህል ነበረ የሚመስልሽ እና ትንሽ ከባድ ጊዜ ነበር ሰው የእግዚአብሔር ቁጣ ነሽ አንድ የእግዚአብሔር ግማ ጥፋት ነሽ ነገር የለሽ ከዛ መሀል እንግዲህ ፒክ አርጌላቸው ነው ሸፋፊት የሚለውን ቃል ስለወደርኩት ስለወደርኩትን ብቻ ሳይሆን ለውጥ ያመጣል ብዬ ስለማስብ ማለት ሸፋፊት ወይም ደግሞ ሸፋፋ የሚለውን ቃል ሰው ነው በዛ መንገድ እንዲተረጎ የሚያደርገው አይደለም። ስለዚህ ሰው አመለካከቱን ከቀየረ ቃሉ ጤና የማይሆንበት ምንም አይነት ምክንያት የለም ስለዛ ሰው ሰራሽ እና ተፈጥሮ አደጋዎች እስካሉ ድራሽ ደግሞ አገልግሎተኝነት የሚቀጥል ነገር ነው ቢያንስ በዚህ ቃል የተነሳ ቀጣዩ ትውልድ ማዘን መከፋት የለበትም ሰውን ለማበርታት ልንጠቀምበት ስለሚገባ ነው ይሄ ቃል ደስ የሚል ሀሳብ ነው መጀመሪያ አሁን ይህን ስያሚ ለራሲ ስሰጭ መቼም ቤተሰብ የቤት ስም ይኖርሻል ወይ ቤተሰብ ራሱ በወጣል ስም ይጠራል መጀመሪያ ማን እንዲጠራበት ወይ ማን እንዲጠቀምበት አደረግሽ ሰው ሳሁን ከህሊና ይልቅ ሸፋፊት ሊቀናው ይችላል አደለ የሚያቀሽ ሰው ለምሳሌ ህሊና የተዋቢን ልክ እንደቀጸል ስም ሊጠቀመው ይችላል ና መጀመሪያ ማን እንዲተገብረው አደረግሽ አክቹሊ መጀመሪያ አባቴ ሌላ ስም አውጥቶልኝ ነበር ድክሽ ነበር የሚ ቤትም ውስጥ የሆነ ፐብሊክ ቦታም ምስ ድክሽ ብሎ ነበር የሚጠራኝ እና ያው ቢ ሰው ብዙም ስላለመደው ለሱ ብቻም ምንዲሆን ስለምፈልግም በሱ ብቻ እንዲጠቀምበትም ስለምፈልግም ነው ለዛ ነው እና ሰው አሁን ይቀነዋል በእርግጥ ልክነሽ አስተካከልኩለት እኮ እንደሁም ችክራንሽ ምትይዛ እንደዚህ እንደዚህ ከለር ምናምን ከምትባል ሸፋፊት ቢባል ሞር ለማስታወስ ይቀላል እና አባቴ ነበር የጀመረው ድክሽ ምናምን ብሎ የሚጠራኝ ልጁ እያለ እሱ ነበር እና ከዛ ጓደኞች ይ ናቸው እና ቤት ውስጥ ነው የተጨመረው ይ ነገር ሸፎ ናምናም ማለት ነው በቃ እንደ ትክሻሽን ችብ እየተደረግሽ እንደዛ ማለት ነው ማለት ማንኛውም ሰውን ይሄ ነገር ሲወለድ በተፈጥሮ ጉዳት ይዞ የሚመጣ ይኖራል እንደገና ደግሞ በአደጋዎች በተለያዩ አደጋዎች ደግሞ የአካል ጉዳት ይደርሳል በህይወት አጋጣሚ ማናችንም ሊያጋጥምን የሚችል ነገር ነው እና ስለ ወይም በራስ መተማመን ያስፈልገዋል ይህን ነገር ተቀብሎ ከራስሽ አልፈሽ ማህበረሰብሽ እንዲቀበለው ማድረግ እንደው ይህ ክሰት ተፈጠረ በልጅነትሽ አደጋ ደርሶብሽ እንደነበረ ሰምቻለሁ እና እስቲ ጊዜ ያን ጊዜ እኔ ላስታውስ አልችልም ምናልባት እናት የምጠቂያት ላስታውስ ይችላል ያ መረጃዎች አሉ ምንድነው መሰለች የተፈጠረ የነበረው ተላላቀ ወንድሞች አሉኝ ስለዚህ እነሱን ለማሳደግ እኔም ደግሞ ለማሳደግ ሲባል እናትና አባት ቶ መስራት አለባቸው ስለዚህ ቤት ውስጥ አጋሽ ነበረች ታሳድገኝ የነበረው ጊዜ ጋር ነው ይ አራሰው የሚባልበት ወራት ማለት ነው አንድ ሴት ወልዳ ከተነሳሽ በኋላ ባለው ድሜ ውስጥ ነው ሞድቄ ነበር እና በተደጋጋሚ መውደቅ ነው አይደንቲፋይ የተደረገው ዲያግኖስ ሲደረግ ነገር እየው እንደዛ ነው እና በተፈጥሮ ምክንያት እንደሆነ ነበረ ሀኪሞቹ የተናገሩት መጀመሪያ ላይ ከዛ በኋላ በቅርብ ጊዜ ውስጥ ባደረግኩት ምርመራ ነው ዶክተር ሳሙኤል ይባላል ጥንት ስፔሻሊስት ነው እና ምርጫዎች ነበር የሰጠኝ ወይም ማፀንሽ ውስጥ አፍነሻል ወይ ደግሞ በተደጋጋሚ ስትወድቅ ነበር ካለ ጊዜሽ ነው ሁለቱ ነገሮች አልተፈጠሩ ስለዚህ መውደቅ በሚለው ተስማማለምን እናት ጥርጣሬው ነበራል አንድ ዘመዳችን ይህንን ነገር ያይ ነበር ለዚህ ነገር በጣም እንትን አልነበረውም ኬርለስ ነበረ ማለት ልጅ ነሽ ብትወድቅ ምንም አትሆንም ብለሽ የምታስቢ ነገር የለም ከክፋትም ማስቦት ላይሆን ይችላል እንደዛ እና ከሆነ ጊዜ በኋላ ልጅቷ ላይ የተወሰነ የምሮ ጭንቀት አይነት ነገር ስታይ ነበረ የሸኘቻት ማለት ነው ጣት አድገኝ የነበረችው እና እህቶች ወንድሞቼ በተመሳሳይ ወራት ነበር የቆሙት እኔ በዛ ወራት ምንም አይነት እንቅስቃሴ አላደርግም ነበር ከዛ በኋላ ለዛ ጉዳይ ሀኪም ቤት ወስጣት አለው እያሰበች ባለችበት ወቅት ነው በአጋጣሚ በሌላ በሽታ ስታምር ያየኝ ዶክተር ችልጅ ግራጎኗ ችግር ሳይሆበት አይቀርም ማለት ወደ ጥቁር አንበሳሪ ፈርት አደረግኩኝ እንደዛ ነበረ ፕሮሰሱ የመጀመሪያ እንደው አሁን ይሄ ጉዳት እንደደረሰ ከታወቀ በኋላ በልጅነትሽ ጊዜ ነበረ መቼም ቤተሰቦቻችን በተለይ የኢትዮጵያ እናቶች ብዙ መስዋዕትነት ይከፍላሉ መቼም ልጅ ለማሳደግ በሳቱም ቤተሰቦችሽ አንቺ አሁን ያለሽበት ደረጃ እንድደርሺ ብዙ በርካታ አስተዋጽኦች መቼም እንዳበረከቱ እርግጠኛ ነኝእና ምን አይነት ነገሮችን አልፈ ይሁን በተለይ እናትሽ አንቺን ወደ ህክምና ለማምጣት ክትትሎች ለማድረግ እንደገና ደግሞ ጠንካራ ሆኖች እንድትወጪ ለማድረግ ብዙ መስዋዕትነት የከፈሉ ይመስለኛል በተደጋጋሚ ስለሳቸው ስታኖች ይሰማለሁ እና እስቲ ምን አይነት ሀሳባለሽ እዚህ ላይ እንደኔ ያለ ፏት ልጅ አላት ብለሽ ነው እንዳልኩ ስታላላቀ ወንድሞች አሉኝ ግን እንደኔ በእርግጠኝነት ያስፈጋት የለም እንደኔም ደግሞ እናት የሆነች የሆነችላት ልጅ ይላት ምናልባት ይህትን ቪዲዮ አይቶ ወንድሞች የካያችሁን እንቁላይ የቤቱ ተወዳሽ ልጅ ነይል ልፈልጌ ነው ማለት እንደ እንደናት ለልጅሽ ጤና ሰላም መሆን ናምን ሴፍ መሆን የምትጓጊው ነገር አለች ከዛ ደግሞ ልጅሽ በዚህ ሁኔታ ውስጥ እያለፈች ይከብድሻል እንዴት ነው ቢያንስ እኮ አትሊስት የሆነ የሆነ ነገር ሪሊፍ ማግኘት የምችልበት ታይም ላይ በሆን መልካም ግን አስብ ለአመታት የቀጠለ ሩቲን ነበር ይሄ ነገር በቃ ጠዋት ትነሻለሽ ልጅሽን ታጥቢያለሽ ምናምን ምናምን እሷ የምታነሳ የምትለኝ ምናልባት በዋናነት እዚህ ነገር ላይ እሷ ታግዛት የነበረችው ሮ ልትወስ ፍቅር ነች እህቷ ማለት ነው ማለት የምር ነምልሽ አክስት እንዲያታረግ አክስ ተብለው በጣም ብዙ ምርጥ አክስቶች አሉ የምርጥ የምርጥ ነች በጣም ማለት ነው ለምን ሰው አድጎ እኮ አሁን በግር ይሄዳል ነው ተብሎ ይተዋል አይደለም ወይ ደግሞ የሆነ ነገር ሰባት አመት ተኩል ሙሉ ሳይሰለች አታገኝ ነበር ቤተክርስቲያን ትወስደኛለች ስራ ቦታ ይዘ ትሄዳለች በቃ ቤት ብትቀመጥም ችግር የለውም የተባለበት ቦታ ሁሉ ይዛኝ ትሄዳለች አይሰለቻትም ነበር ነው ማድረግ አይሰለቻትም ኢቨን እንደዛም ሆኖ እንኳን ለእኔ ብላ አምላኳን ስታማረር አይቻላቅ እውነተኛ ምልሽ ለምን እንዲያረካት ለምን እሷን ስትል አይቻላቅ በቃ ተመስገን ነበር የምትለውእና አንድም ስፕሪቹዋል ነገር የወሰድኩት ከእሷ ነው ብዬ ነው ማስበው ለ በጣም ነበር በርትሬት የምታደረገኝ አባቴ አለ በጣም ነበር የሚተማመንብኝ ስለች ምንም አትሆኑ ይላታለን ማለት የእናት አንጀት ስስ አደለም ምንም አትማማም ታያት ይሁን ነገር ላደረግ ነው ስል አድርጌ ነው በ በጣም ነበር የሚሰጠኝ ስለች በጣም ነበር የሚተማመንብኝ የጥግ የጥግ ማለ ተላላቀት ወንድሞች እንደዛው ናቸው እኔም በማሳደግ ደረጃ እናትና አባቴን ሰፖርት በማድረግ ደረጃ ጥሩ ሚሞሪ አለ በዚህ በዚህ እና አሪፍ ፋሚሊ ነው በጣም ደስ ይላል ለዚህ ነው ልጆች የቤተሰብ ሲቀጥል የማህበረሰብ ውጤት ናቸው የሚባለው ሁላችንም ከራሳችን ይዘነው የምንወጣው ነገር እንዳለ ሁሉ ከማህበረሰባችንም ከቤተሰባችንም ይዘ ነው የምንወጣው ነገር አለ ክብሯን ተመልካቾቻችን እየተከታተላችሁ ያላችሁ ዘኪ ዩቲዩብ ከሀፍታ ቆይታ በኋላ ተመልሰን መጣለን አብራችሁን ሁኑ ክብራን ተመልካቾቻችን ተመልሰናል ከህሊና ጋር ያደረግነው ያለው ቆይታ እንደቀጠለ ነው ህሉ ተመልሰናል እስቲ ወደ ማህበራዊ ሚዲያ ደግሞ እንንጣ ቲክቶክ እና ቲክቶክ ላይ ብዙዎች የሸፋፊት ብሎ ተጀመረ በሚለው ያውቁሻል ከዛ ሙሉ ቀንሽን የምትሰሪያቸውን በማስቃኘት የቲክቶክ ተከታዮችሽን እንግዲህ አብራችሁ እየዘለቃችሁ ነው እና እስኪ ይህ ሀሳብ እንዴት መጣ እንዴት ስየቀጠለ ነው ሀሳቡን የመጣት የነበረው በአንድ አጋጣሚ ነው ማለት ከጓደኞቼ ጋር ስለ ኮንተንት እናውራለን እና ይሄ ሞቲቬሽናል የሆኑት ነገሮች አልአለን ሞቲቬሽናል ስፒከር ነኝ አልልም በእርግጥ ግን አይዲያ ሼር የምታደረጋቸው ከኤክስፔሪንሶች ተነስተሽ ምናምን የምታወሪያቸው ነገሮች የሉም ካሳለፉሻቸው ነገሮች ምናምን እዛ ላይ የሆነ ኮንተንት መጨመር ፈለጉ ከዛ ደግሞ ልክ ያለውን ስትራግል ነግረሽ ማሳየቱ አልታየኝም አብረዎች ከዋሉ አትሊስት የሆነ የሆነ ነገር እንትን ይላሉ ይወስዳሉ ማለት እኔ ኮንዲ እንዲ ነው ማሳልፈው ብዬ ቁጭ ብዬ ከምነግርሽ እና ያን ነገር አብረሽ ቪዋላይዝ ከምታደረጊ የሚሻለው ቪዋላይዝ ብታደረጊው ነው እሱ ስለሆነ ነው እንደዛ የተጀመረው ማለት ነው እና ጥሩ ነው እግዚአብሔር ስከናሪፍ ነው ቲክቶክ ላይ ከዚህ አብረን እነዋል የሚሉ ጥሪዎችን ታቀርቢያለሽ እንደገና ደግሞ ከሸፋፊት ጋር ቡና መጠጣት የሚፈልግ የሚሉ ጥሪዎችን ታቀርቢያለሽ በነገራችን ላይ ቡና ትወጃልች ሀፋፍ ነኝ ማለት ሱሰኛ የምትያት አይነት ልጅ አደለም ግን ደግሞ ሰው ጋር ለመቀላቀል ቁጭ ለማለት ም ትጫለሽ ከዛ ደግሞ የግቢ ተማሪ ሆነሽ ፋይናል ኤግዛም ካለሽ ቀለብች ቡና ነው የሚሆነው ማለት አሁን ብሶ ግቢ ውስጥ እየተማረሩ ያሉ ወንጆች ስለምንደማረው ይገባቸዋል ስለች እውነት ስትረስ አሳይመንትም ፋይናል ኤግዛምም ያለሽ ነገርም ማንበብሽ ምና አንድ ላይ ይመጣብሻል ያኔ ሁለት ቡና መቀን ቀለል አርገሽ ጨጓራሽን ትሰውያለች ጥሪሽ ደስ ስለሚለኝ ነው በቡና እንጠጣስም ከብዙ ሰዎች ጋር ትገናኛለሽ በዛ ላይ ብዙ ነገር የምትወያዩ ይመስለኛል እዛ ላይም የራስሽ ደግሞ እንደ ሶሻል ወርክም ነሽ መሰለኝ ማህበራዊ ነገሮች ላይ ትሳተፊያለሽ እና እንደ ማቀናጃም ሆኖሻል አደለም እስቲ ከምታገኛቸው ሰዎች ጋር ለምሳሌ ውሎሽን ስናየው ብዙ ጊዜ ጠዋት ጠዋት ቲክቶክ ላይ እንዳየ ነው ቤተክርስቲያን ከመሳለም ትጀምሪ እና ከዛ ወደ ቀጣይ ስራዎች ትሄጃለሽ እና እንደ ቤተ እምነት አካባቢ ምን አይነት አጋጣሚዎች ገጥመውሽ ይሆናል ቤተ እምነት አካባቢ ደሳስ የሚሉ ነገር ይገጥመሻል ከዛ ደግሞ የምር የምትዩ አይነት ነገርም ልደንግጭ የምችይበት አይነት ነገርም ይገጥምሻል ማለት የጥግ ጥግ ፍቅር ልታገኘ ትችላለች አብ ደግሞ እንደዚህ ሶሻል ሚዲያ ላይቶች ምናምን እዛ ጋር ስቴጂ ምናምን ቀደስ የሚል ነገር ይህን ነገር የምልሽ ሶሻል ሚዲያም ከመጀመሩ በፊት ልጆ የሚንሰፈሰፉ አባቶች ቤተክርስቲያን የሚመጡ እናቶች ምናምን ወይ በስማም በጣም ብዙ ነው ግን አንድ ሁለት ያጋጠመኝን ለየት ያለ አጋጣሚ ልንገር እዚህ ነገር ላይ ያለኝን ሀሳብ ማስቀመጥ ስለምፈልግ ማለት ነው ወደ አንድ ገዳም ሄደን ነው እና አመታዊ ክብረ በአል ነበረ ወቅቱ እዛ በኋላ የእኔ ቪዲዮዎች ምናምን ተሳልፈዋል እኔ ከነሱ ተደራቅበ የኔቆምኩት ነገር ሰው እየጠበቅኩ ማለት ከዛ በኋላ አይንክ አምስት ብር ይመስለኛል በደምት ዛ ይለኝ አወጣችንና ሴትየዋ ሰጠች አይ እግዚአብሔር ስጥልኝ እዚ ጋ የተቀመጡ ቪዲዎች አሉ ለነሱ ሱጫቸው አልኳት ነው ነሆነ ያለች ቀጥታ ስነግር አነሰ ብለሽ ነው ወይ እንደዚህ ማ መጥፎ ስሜት ከሚሰማሽ ግድ የለም ቀበልሻለሁ ብያት ተገርም አሉ እያየችኝ የነበረው እና ተቀበልኳት ና አዘርዝሪ ደግሞ ያደልኩት ማለት ነው በቃ የሞሰድ የምችለው አማራጭ ያ ብቻ ስለሆነ በጣም ብዙ ነገር ኤክስፕሌን ማድረግ ሊጠበቅብሽ ነው ያን ካላረግኩኝ በሰዓቱ የመሰለኛ አማራጭ ነው እንዲ ነገር አንድ ሁለት ሶስቴ ገጥሞኛል ወደ ቤተ ሲሄድ ማለት ነው በተለይ ደግሞ እንደዚህ የክብረ በዓል ሰሞን ሁሉም ባንድ ነው የሚታየው ና አንዳንድ የምታስተው እምነቶችም ይፈቅዳሉ እንዲመጸወት ማለት ነው እንደዚህ አካላቸው ለጎደላቸው ሰዎች ምናምን ነው ግን ደግሞ መለየት አለብን ብዬ አስባለሁ ማለት በመመጽወት ስም የሰው አቅም ባንገድ ቢለይ ምንድ ነው አሁን በፊት በፊት እንደዚህ አይነት ለሆነ ሰው እንዴት ነው አካል ዳተኛ ለሆነ ሰው ወይነ ስውር ለሆነ ሰው ምናምን ይሰጥ ይባላል አደለ ከ የቪዲዮዎች መሀል ተለይቶ መስራት የሚችል ሰው አይሰጠ ይባላል አሁን ከዚህ ውስጥም ደግሞ ክላሲፋይድ ቢደረግ ደስ ይለኛል ማለት መስራት የሚችል ሰው መስራት እንዲችል የሆነ የሆን ነገር አሟልታችለት መስራት ቢችል በቃ ምንም ሙሉ በሙሉ ነገሩ ደግሞ እንትን ያለ ሰው መስራት የማችል ሰው ሙሉ በሙሉ ቢደገፍ ማለት ቢጠይቅ ደስ ይላል ስለሽ ምናልባት እኮ መንገድ ላይ ወጥተው እንትላት ትቻለች ላታስቢ ትቻለች ወደ ሌላም ነገር አምጥተው እንዲያስቡት ስለፈለግኩ ነው በሙሉ ማጆሪቲ የሆነ አካል ጉዳተኛ በዛ መንገድ እንዳይታይ ስለፈለግኩ ነው ምናልባት እዚህ ነገር ላይ የእምነት አባቶቻችንም ጠንከራ አድርገው ቢሰሩልን ደስ ይለኛል ከእውቀት ማነስ ብቻ ነው ብዬ ስለማላስብ ማለት የእምነት አባትን ያህል ነገር እውቀት ያንሳል ብለሽ እምነታችንም ምንድነው ስለሚያበረታታ ነው ይገባኛል ግን እች ነገር ለየት አድርገው ቢያስተምሩልን የእምነት አባቶቻችን በጣም ጥሩ ነው ማለት ቄሶቻችንም ቄሶቻችንም ፓስተሮቻችንም እችን ነገር ነካብ ያደረጉልን መልካም ነው ላለ አሁን አንቺ ያለሽበት የስነ ልቦናም በራሴ መተማመን መንፈስ ጥሩ ስለሆነ ነው እንጂ አሁን እንደነገርሽን ከሆነ ያቺ ሴት ወይም እናተደረገችው ነገር ሌላ ሰው ላይ ቢፈጠር ምን አይነት የስሜት መጉዳት ይፈጠር እንደሆነ እንግዲህ ባለቤቱ ነው እና ለምሳሌ አሁን አሁን ሀገራችን ላይ ያለው በተለይ ለአካል ጉዳተኞች ያሉ አመለካከት ውጭ ሀገር እጅግ በጣም ቢሊዮነር የሆኑ ታዋቂ የሆኑ ምናቃቸው አካል ጉዳተኞች አሉ ትልልቅ ቦታ ላይ ደረሱ መድረክ ላይ ወጥተው ሞቲቬሽናል ስፒች የሚያደርጉ ሙሉ አካል ካላቸው ሰዎች እኩር የተለያዩ ስራዎችን ያከናውኑ አሉ እኛ ሀገር ያለው ነገር ለምሳሌ ኮንስትራክሽኑ እንመልከት ህንፃዎቻችን ሲገነቡ ለምሳሌ አካል ጉዳተኞችን ታሳቢ አድርገው ነው ወይ የሚገነቡት የተለያዩ መንገዶቻችን አሁን አሁን የተስተካከለ መጣ አደለም ለአይነ ስጉራን ማየት የተሳናቸው ተብሎ መንገዶች ይስተካከላሉ አንዳንድ ቦታ ግን በቂ የሚባል ነገር አይደለም እና ስቲ በዚህ ላይ ምን ሀሳብ አለሽ ከእንደዚህ አይነት ስራዎችም አንጻር ብዙ ነገር ይቀራል ብዬ አስባለሁ እንደኔ አንቺ ምን ታዝበሻል አሁን ሌላ አካል ሁለተኛ ምና ብዬ ባስበው እንተሌልብን ይችላል ሁለት አይነት ነገር ነው የሚፈጠረው ልክ ያረኩትን ሊያደረግ የሚችል ሰው ይኖራል ከዛ ደግሞ ወደ ታችም ሊያስቀርብን የሚችሉ ሰው ይኖራል ለዛ ነው ቅድም የምነት አባቶቻችን እንደምታቂ በጣም ብዙ አይነት እውቀት ነው ያላቸው እኛ ከምናስበው የረቀቀ እውቀት አላቸው እና እችን ነገርም ከእውቀታቸው ጋር አዛብ እንትን ቢሉልን ቢያነሱልን ለምን ምንድን ነው በአንድ አይነት መንገድ ሁሉም አካል ጉዳተኛ መፈረጅ የለበትም ብያምናለው እና በየቤተክርስቲያኑ በየመስጅዱ ምናምን ትምህርት ሲሰጥ ቢነካ ጥሩ ነው ከዛዎች ወደ ኮንስትራክሽኑ ስንመጣ ደግሞ የሆነ እንዴት ነው አንዳንድ ቦታ ራምፖች ወይ ደግሞ የዊልቸር መግቢያ ነገሮች አሉ አይደለም የሚሰሩት ሊጥልሽ ነው የሚመስለው በስማል ደ ስ ቅዱስ የምር ማለት ሄጀ የተናገርኩባቸው ቦታዎች ስላሉ ማለት ነው መውጣት አቅቶኝ አስብ እንግዲህ ራምፕ እኔ እንደፈለግኩኝ ዘናብ እንድወጣ ነው አደለ ካለሰው እርዳታ እንድወጣ ነው አለ ያሉ የምርን ምልሽ እሱ ይሻላል ተብሎ በሰው ተደግፌ ተደግፈ የሚወጣባቸው አሉ ቦታዎች አሉ ሁ በምትሄጅበት ቦታ ሁሉ አብራሽ የምትሄድ አጋራላች ይችላል ክራንችሽ እስቲ እንዴት ትገልጫታለሽ እንደውም ጓደኞች ጋር ስኖራ ቤቤ ነው የምንለው እነዚያ ነው ማለት ስልል ባላንሴ ማድረግ ችግር አለብኝ ኦስ እሱ ነገር ይታወቃል እና ያን ነገር ማኔጅ እንዳደረግ እያገዘኛለው ራንን ን መቀየሩ ራንድ መስመረኝ ይጠቃል ሌላ መያዝ ሌላ መያዝ ማለት ጊፍት ራሱ መቶልኝ መያዝ ይበራለሁ በጣም ኮምፎርታብል ክራንች ነው ግን ብዙ ጊዜ ክብደቱም ስለማይመጠጠን ስልሽ ክብደቱም ስለማይመጣጠን ማለት የሚመጣልሽ ክራንች ወይ ክብደቱ ላስ ይችላል ወይ ሊቀልሽ ይችላል ናምን ያን ው መሬት ላይ ስክሪን ሴቨር ከመሆን ብዬ ነው እስካሁን እንግዲህ ጆ ቆየት ከምቾቱም ሌላ ማለት ነው እና ቀይርልሽ ቦይልቻርም ሂጅ የሚልሽ ሰው ሪከመንድ ሰው ይመጣል ስልሽ እንዴት ነው በጣም ብዙ ጊዜ ከ ማይሆን ማይሆን ቦታ ላይ በዚህ ክራንች የተነሳ ውድቅ ያቃሉ ስለሽ ተንሸራቶ ምናምን ምናምን ጎማ እንኳን አልቆ ለማስቀየር ምም ላታገኝ ትችያለች ሳይዙ ምናምን ግን ትናቲ ነው ማለት ስልኩን ላስከ መስበር ደርሻለሁ ክብደቱ ወይ ያንስብሻል ወይ ይቀልብሻል ማለት ይሄ እንዴት ነው ከዚህ ጋር በጣም ከዚህ ክራንች ጋር አታሽድ ከመሆን ሌላ እንዴት ነው እንዳልኩች ነው የክብደቱ ጉዳይ ትንሽ በጣም ማታ ለምን በጣም ለርጅ ዓመት ይሄንን የዚህን ክራንች ክብደት ነው ለምቼ እየተንቀሳቀሱ ያሉት ነው ከከበደም ከቀለለም የሞደቁ ነገር ትንሽ ከባድ ነው ለምን ይሄም በራሱ ማኔጅ ማድረግ አለብሽ ሌላ ደግሞ ከቀለለ በየአስር ሜትሩ በየ ሜትሩ የወደግኩ ልረምድ ነው ማለት ነው ለሙደቅ ለሙደቁ ደግሞ ከቤት ልሞጣት ያነክል ያስፈልግሽ ምና ለዛ ነው ትማል ዊልቻሩን አትፈልግ ይ እንዴት ነው ሲጀምር በክራንች መሄድ ለና እግዚአብሔር ማመስገን ነው ብዬ ነው ማሰው ለምሳሌ እንድራመድበት ነው አሁን ባለውበት ሁኔታ እንድ ቆይ ያደረገኝ እና ዊልቸር ላይ ተቀመጥኩ ማለት ለኔ ለኔ ማለት ዊልቸር ላይ የሚቀመጡ ሰዎች እግዚአብሔርን እያማረሩ ነው እያልኩ አደለም በቃ እነሱንም እንዲቀመጡ ስላደረገ ነው ግን በክራንች መራመድ እየቻልኩኝ ዊልቸር ላይ ብቀመጥ እንድንቀሳቀስበት የሰጠኝ ነገር እየተጠቀምኩበት አደለም ማለት ነው ሰውን በመኪና በራይድ ምናምን ነገር ተጃለች ምትል ሰዎች በኋላ ብረራል እና እንደዚ አይነት ራምፖች ገጥሞሻል ከዛ ደግሞ እንዴት ነው አቅጣጫ ን እንኳን አስፓልት ላይ ምን ያህሎቻችንን ቢጫው መስመር ለአይነ ስውራን እንደሆነ የምናውቀው ይሽ ከምንም በላይ የሰው ጭንቅላት ውስጥ የሆነ ነገር ማስቀመጥ ይቀድማል ስለ አካል ጉዳተኛ ህብረተሰብ ብዬ ነው ማምነው ለምን ምንድን ነው የሰው አስተሳሰብ ና አመለካከት ከቀየረ ከዛ በኋላ መንገዶቻችን ህንፃዎቻችን ኢንክሉሲቭ ይሆናሉ ምንም ጥያቄ የለውም አሁንም ስል የሰው ግንዛቤ መፍጠር ላይ በጣም መስራት እንዳለብን ነው እንዲሰማኝ የሚያደርገው እንደነ ቦታዎችን ዛ በጣም ደስ ይላል አሁን ለምሳሌ ሴት ነሽ አንቺን መሰል ብዙ እርዳታዎች የሚፈልጉ ከአንቺ እርዳታዎች የሚፈልጉ በርካታ ሰዎች ይኖራሉ እና ብዙ ጥያቄ የሚመጣልሻል መቼ እንደው ማትረሹ በጣም አሳዝኖኛል ብለሽ የምታስቢው የምታስታውሹ እርዳታ የተጠየቅሽበት አጋጣሚ አለ በተለይ ደግሞ አሁን ከወቅታዊ ሁኔታ አንጻር ለምሳሌ ወሲባዊ ጥቃት የደረሰባቸው እህቶችም ወንድሞችም ሊኖሩ ይችላሉ ና እንደው በግልጽ ወደ አንቺ መተው እንደዚህ አይነት ድጋፎችን እንፈልጋለን ብለው ነገሩ ሲኖሩ ይሆን ራሳቸውን ሰ አውጥተው ለመናገር ምን ያህል ነጻ ናቸው ማህበረሰባችን ላይ ምን አይነት ተጽዕኖ ሊፈጠር ይችላል ብለው ያሰባሉ ለመናገር አንዴም ነው እንደዚሁ የቡና መጠጣት ቻሌንጅ ያወጣውበት ታይም ነበር ብዙ ጊዜ ዴሞችን ቼክ ሳረግ የአካልጋተኞች ሜሴጅ ከሆነ ቅድሚያ ይሰጣል ብዙ ጊዜ አትሊስት የመጀመሪያ ሜሴጅ ቅድሚያ ይሰጣለሁ ማለት ኮንታክት መደረጋቸው ራሱ በጣም ቫሊዩ ስላለው እኔ ምን እንደሚሰማ ስለማቅ በእንደዚህ አይነት ውስጥ ሆኜ እና ብዙ ጊዜ መልክት በስቶብኝ ስካላየወት በስተቀር ለዩቼ ለማየት የሞክርባቸው አጋጣሚዎች አሉ እና ከነዛ መሀል ላነሳልሽ የምችለው ሰውየው የጻፈልኝ እዚሁ ነው የሚኖረው አካል ጉዳተኛ ነው እና በልጅነቱ ተደፍሮ እንደሚያውቅ የተደፈረው በወንድ ነው እንግዲህ በእድሜው በነበረ እኩያው ማለት ነው እና ስ ጣባሳውን ይዞ ነው የሚኖረው ማለት ፍቅረኛ ለመያዝም ፍላጎት እንደሌለው እንደሚፈራም ራሱ ላይ የሰውነት ለውጥ እንደሚያይም በጣም ብዙ ነገር ነበር ያወራልኝ እና ቀለል አድርገሽ የምታስብ ነገር አይደለም እና በሰአቱ ይህን ነገር ሲነግረኝ ሲያወራልኝ ምንድን ያለኝ ስቲል አሁን አከልጉዳት ስግኝነቱን ከሚለው በላይ ከሚያስበው በላይ ይሄ ነገር ውስጡ እንደተቀመጠ እየነገረኝ የነበረው እና በብዛት ምን ያህል ነው የሚጠቁት ብዬ እንዳስብ አደረገኝ እና ለዚህ ነገር አድቮኬት እንዳደረግ አድርጎ ነበረ ይሄ ሰው ምልሽ ሰው ማለት ነው ለምን የሚያወራበት የነበረው ቶን የሚሰማው የነበረው ስሜት አሁን ላንቺ እንደማወር አልቻለም ለምን ነግሮ ነው የምነገች ብትሰቢ በጣም የሚከብድ አይነት ስሜት ነው እና ምናልባት በሱ ውስጥ በጣም ብዙ አከልግለተኛ ወንድሞቼ ነቶቼ ያየት ማለት እነሱ የትማያመልጡም የትማሄዱም ተብለው ምን ያህል ጉዳት እንደሚደርስባቸው እና ስቲል ከዓመታት በኋላ ውስጥ እንዳለ የሆነ ነገር ምናምን በህክምናው ሲታይ ምናምን ነው የነገረኝ ና በጣም ነው የሚከብደው እንዲህ አይነት ነገሮች ስታይ አካልጋተኛ ሆኖ ተደፍረው የሚመጡልሽ ሰዎች አሉ ኢቨን ም ራሴ ላይ ያሳለፍኩት ነገር ስላለ ማለት እንደዚህ ኦ የሚነገርሽ ነገር አለ ማለት ብቁ እንዳልሆንሽ ማንም እንደማይፈልግሽ ምናምን ምናምን በየጊዜው ኢቨን ማለት በሩቅ አውቂያቸው እነዚህ ሰዎች ደስ ይላሉ በጣም ብዙ ሰው ነው የሚያስተምሩት በጣም ትልልቅ ሰዎች ናቸው ማለት ሚዲያ ላይ እንኳን ተቀባይነት ስላላቸው ሰዎች ነው ማወራልሽ ወደ ውስጥ ስመጪ እንዴት እንደሚያወሩ ብትሰሚ ባላወቋቸው የምትያቸው ሰዎች የገጠሚ ሰዎች አሉ እና ምን አይነት አመለካከት ነው ያለው ሰው ወዴት እየሄድ ነው ግራ ነው የምትጋቢ ማለት ምንድን ነው እየሆን ያለው ብለሽ ጠይቅያለሽ አስሽን ለምን እንደ አንድ አካል ጉዳተኛ እንደ አንዲት ሴት የምትፈሪበት ዘመን ላይ መኖር ማለት በጣም ከባድ ነገር ነው እንደምታስቢ ያደለም ሰው አትሊስት እንኳን አመለካከታችንም ብንቀየሙት አንዳንድ ዝም ተብሎ ቢታለፉ ብለሽ ምታያቸው አንድ አመቶች አሉ ዝም ቢሉ ባያወሩ እችን ሰዓት ቢያልፋት ብለሽ ምታስቢያቸው ሰዎች አሉ እና ችች ነገር ብትቀየር ጥሩ ነው ጠዋታችን ቀጠለላ እስቲ ወደ ገልድ ህይወትች ደግሞ እንምጣ ህሊና የፍቅር ህይወቷ ምን ይመስላል የፍቅር ጓደኛ አላት ወይስ ገና ልትይዝ ነው እስቲ አሁን ያለሽበትን ነገር ነገር የፍቅር ጓደኛ አሁን ላይ የለኝም እግዚአብሔር መስከን እግዚአብሔር መስከን አሁን ላይ የፍቅር ጓደኛ የለኝ ምነው የፍቅር ጓደኛ ሳይኖራት እግዚአብሔርን እንታመሰግናለች ብላችሁ የምታስቡ ሰዎች ካላችሁ ስንግልስ ፎርቨር ምል አይነት ሴት ባልሆንም አሁን ያለውበት ሴቶችን ተመችቶኛል ነው እስኪ የበለጠ ምንድን ነው ህይወት ችላሳምረልሽ የምትሉ ሰዎች ካላችሁ ሲቪ ማስገባት ትችላላች እኔ ምልሽ እንዲህ ትዳር ያለሽ አቋም ምንድን ነው ማለት አላገባም ከሚሉ ሴቶች ነች ብቸኝነት ይሸላለን ከሚሉ ሴቶች ነች ወይስ ለተዳር ጥሩ አመለካከት ካላቸው ሴቶች መካከል ትዳር አቋም አለው ጀምር ፖለቲካ ይ አይ ግን ምንድነው ይሄ ከተግባባሽ ከተግባባሽ ሲልሽ ህይወትሽና የዘንሰት ከግባባሽ አንድ ላይ ትዳር እኮ በጣም ምርጥ ነገር ነው ደስ የሚል ነገር ነው ማለት ሰው እንዴት ነው እናትና አባቱን እያየ ትዳር ሊጠላ ነው ይችላል በጣም የአብዛኞቻችን እናትና አባት እኮ አምሳ ስልሳ ዓመት ቆይተዋል አደለ ስለሽ ይሄ እኛ እንደምናስበው የሆነ ተደባብሮ ምናምን እኳ ለሚያንብሉ አመት የቆዩት ስዳር በራሱ የሆነ ነገርሽን ይቀይርልሻል ማለት ልጆቻቸውን ሲንከባከቡ ልጆቻቸው እያዩ ሲያድጉ ሲመጡ ያለነሱ ፍቅር መገላልጫ መንገድ ነው ማለት እንደ ቲኔጀር ምናልባት አፈቅርሻሉ አፈቅርሉ ናልኮ ላይባባሉ ይችላሉ ግን ልጅን መንከባከብ ወደ ምድር ያመጡትን ሀላፊነት ይዞ መቆየት ለነሱ የፍቅር መገላልጫ መንገዳቸው ስለሆነ ነው ብዙ ጊዜ ስላስባልኩት ነው ለምን እኔ እናትና አባቴም ላይ ጎረቤቶቻችንም ላይ ማለት አሁን እኮ ምናልባት አባቴ ለእናቴ እናቴ ለአባቴ ወደሃለ ወድ ቻለ ይችላሉ ግን ወይ እሱ ቢያመሽ ወይ እሷ ደግሞ እንደዚህ ማህበራዊ ጉዳይ ገጥማት ትንሽ ብትቆይ በመዳን ያለ እንዴት እንደሚንቆራደጽ ብታይ እኮ ታዲያ ማለት እነዚህ አክሽን ነው የሚወስዱት እንዴት ነው እያደግሽ ስትመጪ እዛ ነገር ውስጥ ብዙ ጊዜ ስትቆይ አክሽን ነው የምትወስጁ እንጂ አትነጋገሪ እሱን ነገሩን በጣም ነው የምወደው ማለት ከዚያ ደግሞ እንዴት ነው የሆነ ነገር ላይ ዲፔንድ ያልሆነ ትዳር ደስ ይላል ብዬ ነው ማስበው ምናልባት ገንዘብ መልክ ምናም ምናም የሆነ ሰዓት ላይ ልታጮማትች አይነት ነገር ቋሚ ነገር ሲኖርሽ ስለሽ ልብን አይተሽ ማንነትን አይተሽ የምትገቢበት ትዳር ሲሆን በቃ አለም ነው ብዙ ነገሮችን መቼም እያለፍሽ መተሻል አሁን ደግሞ የጤና ህክምና እያደረግሽ ነው አደለም እሱ ውስጥ አሁን ምን ላይ ነው ያለው ብዙ ተስፋዎች እንዳሉ አጫውተሽናል እና ቀጣይስ ምን አይነት ነገሮች ያስፈልጋሉ ወደ ሙሉ ጤነትች ተመልሰን እንድነሽ ከእግዚአብሔር ጋር እስ ምን አይነት ነገሮች ላይ ነው ያለሹ አሁን ላይ ቴራፒ ና ደረቅ መርፌ እየወሰድኩ ይገኛለው ነክሰስ ፊዚዮቴራፒ ክሊኒክ ይባላል እየተከታተልኩበት ያለሁበት ቦታ ሰርቪሳቸው ውብ ስማ በጣም ፈን እያደረግች ነው የምትወስጁ በተሻለ መጠን ለታካሚዎቻቸው በጣም ምቹ ሁኔታን ፈጥረው ያሉት ያሉ ይብላን የምጭምር የኔ ዶክተር ዶክተር አባይነ ይባላል በጣም የሆነ እንዴት ነው ታካሚና ሀኪም አንመስልም በቃ እንደ ታላቅ ወንድሜ ነው የማየው ማለት ከህክምና ውጭ ያሉ ነገሮችን ሁላ ሳይቀር ዲስከስ እናደርጋለን ማለት እስከምን ያህል ድረስ ለእኔ መዳን ኮሚትድ እንደሆነ አውቃለሁ እንደ ግልስ ሌሎች ፔሸንቶችን ኮሜንት በጣም በጣም ሰው ለማከም በጣም ኮሚትድ የሆነ ሰው ነው በጣም ካይንድ የሆነ ሰው ነው ብቻ ብዙ ነገር ሰው የነር የጡንቻ የመገጣጠሚያ ህክምና የምትፈልጉ ሰዎች ማለት ነክሰስ ነው ሪከመንድ ማድረገው እንደኔ ላይ ደውሉና ታከሙ ወደ ኔ ኬስ ስንመጣ እንግዲህ ሁለት ወር አካባቢ ሊሆን ነው እንትንካልኩኝ ከጀመርኩ የመጣ ከምና ጥሩ ለውጥ እያየው ነው ማለት መጀመሪያ ላይ ስንጀምር ህክምናውን ስፖርቶች ያሰራኝ ነበረ እና አሁን እነዛን ስፖርቶች ስሰራ ለብቻው ማለት ይቻለች የሚያሰራኝ በፊት ሁለት ሶስት ነርስ ምናምን ነገር ሰፖርት እያደረገ ምናምን ነበር የምንሰራው አሁን ኢቨን ካለሱ የምንሰራቸው ስፖርቶች አሉ ለምሳሌ አሁን ባይክ ምናት አልችልም ነበር ጂም ውስጥ የሚቀመጠው ባይክ አለ መጀመሪያው እግሬ እንኳን አይዘረጋም ነበር አሁን በቃ የተቻለኝን ያህል እሞክራለሁ በጣም ለመፍጠን ምናምናል እና በጣም ፋን እያደረግን ነው እየታከም ያለሁት ምናምን ያ ማለት ግን ቻሌንጆች የሉም ማለት አይደለም ከፍተኛ ውጪ ብዬ ላውራልሽ የምችለው አሁን የራይድ ውጪ በስማም ምናገር የለኝም እንዲስክል ድረስ ማለት ነው ማለት ቴራፒውን ሶስት ወርክውት ሳድርግ በጣም ጉዳቱ በራሱ ጥንካሪ ነበረው ግን አሁን ያንን እያስተው እያስተውን ስንመጣ መራመድን በጣም ከባድ እየሆነ መጣ ቅዝቃዜውም ሲመጣ ደግሞ በጣም ከባድ ጊዜ ነው እያሳለፍኩኝ ያለሁት መደንዘዝ ያለው መቆጣም አለው ምናምን ነገር ብቻ የሚያስጠላ ህመም አለው በተለይ ቅዝቃዜ ሲሆን ማለት ነውእና እሱን እሱም ስለምታይ ግዴታ በራ ትጠቀም ያለሽ የሆቴል ወጪ አለ የምግብ ወጪ አለ ከዛ ደግሞ ከህክምናው ጋር ተያይዞ የምታወጫቸው ነገሮች አሉ በእርግጥ በዶክተር አባ በኩል ያለው ነገር የህክምና ውጪ ዳውን ተደርጓል እግዚአብሔር ውስጥ በዚህ አጋጣሚ ሲሆን በጣም አመስገን እፈልጋለሁ ማለት የህክምና ውጭን መተው ብቻ አደለም እንትን ያለኝ እሱ ጋር ያሉት ነገር ውስጥ ሌላ ነገር ያው ታውጫለች ካይንድ ነው በጣም በጣም ተግባቢ ሰው ነው በስነስርት ምዳን ስላለብኝ አደለም እንድድን እየለፋ ያለው አምኝበት እንገድ ነው የሚፈልገው ወይ እጭ ነገር እያልኩ አልሰራ ትሰራ እሱ ጋር ሲሆን እየከበደኝ እንኳን እንዲስቅ ነው የሚያደርገኝ እና በጣም አሪፍ ትሪትመንት ነው ትሪትመንት እንደ ትሪትመንት እና ብቻ ራይድ እና ፈረሴን ምታደርገ እያያችሁ ከሆነ አንድ ሽፌር ጣለ ምታደረጉልኝ እንት እና ከዛ በተጨማሪ ያው ፕሮሞሽን ምሰራለሁ አንዳንዴ በጣም በሚኒማል ፕራይስ ሰጥቼ ነው ለሰዎች የምሰራው ለምን በዚህ ሰዓት ገንዘብ እንዴት እንደሚመጠቃል እንዴት ሰርተሽ እንደሚሄድ ማለት ነው እና መጠን የሰውን አቅም ያገናዘበ ዋጋ እየሰጠው ሌላ ሙጪ የሚል ቲክቶክ አካውንት ላይ መቶ ሰላሳሽ አካባቢ ፎሎወርስ ያለው አለኝ ጥሩ ኢንተማለው እዛ ላይ ፕሮሞሽኖች እንለቃለሁ በዚህ አጋጣሚ ማሰራት የምትፈልጉ ሰዎች ካላችሁ 0953 2546 ላይ ደውሉ አነሳለሁ እንግዲህ እና ስክሪንም ላይ አለ። ስልኬ ሰፖርት ማድረግ የምትፈልጉም ሰዎች አካውንት አለላችሁ ደውሉ እናውራለን እሺ እያጠቃለልን ነው እንደው ደስተኛ መሆን ማለት ለአንቺ ምንድ ነው ደስተኛነት ሁሉም ሰው አንድ ነገር ሲሟላለት ደስተኛ መሆን ይችላል ወይ ሰው ባለው ነገር ደስተኛ መሆን ይችላል የአንቺ ደስታ ምንጭ ወይም ደስተኛነትች ከምን የመነጨ ነው ሰው ነገር ስለተሟላለት ደስተኛ ይሆን ለምሳሌ ለሰው ሁሉም ነገር ብሎ የሚጠራው ነገር የለም እንደ አሁን ለምሳሌ አንቺ አሁን ልጅ እያለች በኖረኝ ብለሽ የምታስቢያቸው ነገሮች ነበሩ አለ አሁን እነዛ ነገሮች አሉሽ አሁን ደግሞ ሀሳብሽን ቀይረሽ ዲቨሎፕ አድርገሽ የሆን ነገር በኖረኝ እያልሽ ነው የሆነ ድሜሽ ላይ ያነገር ይኖርሻል ደስተኛ ነች ማለት ግን አይደለም ማለት ስለሽ ያለሽን ነገር ስታውቂ ነው ደስተኛ ምትሆኝ እንጂ በተመኘሽ ልክ አይደለም ለምን ለአንቺ ሲሞላ ለሌላው ይጎላል ለአንቺ ሲጎል ለሌላው ይሞላል ከአንቺ ጎደሎ ላይ ነው ለሌላው የሚሞላለት ከሌላው ጎደሎ ላይ ስለዛ ላ የሚሞላልሽ ስለዚ ነገር በደንብ ባሊ ማድረግ ስች ነው ደስተኛ የምትሆኝ ማለት ኢቨን አይደለም ያለሽ ነገር ቫሊ ማድረግ ስች ነው ደስተኛ የምትሆኝ ነው ለምን ለዛ ነገር ለመስራት በጣም ትሞክር ያለሽ ትጠር ያለሽ ምናምን ምናም ነገር ነው ደስተኛ የምትሆኝ ጥሪና ክብረሽ እዚ ስቱዲዮ ድረስ ስለመጣሽ እድግ አድርጌ አመሰግናለሁ እንደው በስተመጨረሻ ማስተላለፍን ትፈልግ መልክት ካለ በየተኛው ምረሰብ ጉዳይ ላይ እድል ልስጥሽና እናቃ በየተኛው ረሰ ጉዳይ ላይ ከሆነ በምስጋና እንጋ ይመስለኛል ን በዛ አጠቃል መናገር ስለምንችል ማለት ነው በመጀመሪያ እግዚአብሔር ይመስገን ይህን ሰዓትና ጊዜ ለሰጠን ላኑረን ላቆየን እግዚአብሔር ይመስገን ከዛ ሲቀጥል ቤተሰቦቼ እማዬ አባዬ ጋሼ እትዬ በጣም አመሰግናለው ፍቅር ከመስጋናም በላይ ይገባሻ አውቃለሁ ምን ያህል እንደምወድሽ ምን ያህል ለእኔ እንደምትኖሪም አውቃለሁ እግዚአብሔር ረጅሙን ንድሜ እንዲሰጥሽ ለአንቺ ጥሩ የተባለው ነገር ሁላ እንዲሆንልሽ እመኛለሁ ልጅሽ ትወድሻለች እንዴትን ሰብስፋ እንዳሳደገችኝ ስለማቅ ማለት ነው እና ከዚውጭ ይህትን ወንድሞቼ በጣም ወዳችኋለሁ አመሰግናለሁ በነገራችን ላይ እኔ የመሰለችት ስላለቻችሁ በጣም ለስኮር ይገባል ከዛ ውጭ ጓደኞቼ እነ ሚስተር እነ ሜሪ እነ ቅዱሴ በጣም አመሰግናለሁ ለምትሰጡኝ ሰአቶች ለምትሰጡኝ ጊዜዎች እግዚአብሔር ያክብርልኝ ያው የሆነ ቀን ስታናትትኝ በዚህ ክራንች ሰብር የማስቀመጥ አይቀርም አብረን ሸፋፋ ተብለ የምጠራታችን ተጠንቀቁ ለማለት ነው እና አመሰግናለሁ በጣም ጓደኞች ስለሆናችሁ ከድለኛም በላይ እድለኛ ነኝ ከዛ ደግሞ ያው ራሴንም አመስገን ፈልጋለሁ ለምን ቤትኛው መንገድ አልፌ እንደመጠዋቃለሁ ቤቢዬንም አመስገን እፈልጋሉ ክራንች ለምን በጣም የረጅም አመት የተጠቀምኩበት ክራንች ነው ቢያን ስምንት ዘጠኝ አመት አካባቢ ምናምን ይሆነዋል ነው ቀለል ጊዜ አይደለም ይሄ ጊዜ ማለት ሶ እንዴት ነው በጣም አመሰግናለው ክራንቼንም ውጭ ደግሞ ታክሲ ስሳፈር የጋፒኝ ነበር ለምትለቁልኝ ሰዎች ከጭብጨባ ጋ ነው ላማ መሰግናችሁ ማለት ነው ማለት ኮንፈርት እንደሚሰጠኝ አውቀ ወርደ ሲሉ ደስ ይላል ከዛ ደግሞ ውይች ልጅ ናም ብላችሁ ኔጌቲቭ ሰዎች ኑሮ እናንተስ እናንተ ነው ኔም ስኬት ያለው እያያችሁ ከዛ የተሻለ ነገር ይመጣል ብያስባለሁ ከእግዚአብሔር ጋር ከዛ ውጭ በክራንች የሚሰጥ ማሳጅ እና ቴራፒ አገልግሎት የምትፈልጉ ሰዎች አለው ሲ ደቡሉ እና አመሰግናለሁ ዘኪቲዩ አባላቶችንም ንኪ በጣም ሀሊና ጥሪያችን አክባይ ስለመጣሽ ድጋግ እናመሰግናለን ክብሮን ተመልካቾቻችን የዛሬ እንግዳ መርሃግብራችን ይህን ይመስል ነበር በቀጣይ ደግሞ ከሌላ እንግዳ ጋር ዳግም እንገናኛለን በእያላችሁበት በቆነትን እንጨምር መልካም ጊዜ